የቅድስት ሀገር ኢትዮጵያ ትንሣኤ ቁልፍ ተከፈተ። የንጉሥ አመራር ሥርዓት ሥልጣነ መንበር በታላቁ ቦታ በመስቀለ ክርስቶስ ርክክብ ተደረገ። በአዲስ ዓለም ወይም በአዲስ አበባ ከዚህ በፊት ታይቶ ተሰምቶ በማይታወቅ ሁኔታ በዝማሬ ማዕበል በመለከት ድምፅ ከተማው ተጥለቀለቀ። እነዚህንና የመሳሰሉትን አርዕስተ ዜና በማስቀደም የመድኃኔዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያን ሳምንታዊ ክንውን የማቀርብላችሁ አነስምየ ገብረአብ ሳሙኤል ውእቱ። አረንጓዴ የለበሰው ምድር ተራውን ለአደይ አበባ ሲያስረክብ የሰማይ ብርሃናት ምድር ላይ የተነጠፉ እስኪመስል ድረስ ምድር በአበባ ሲንቆጠቆጥ የክረምት ወቅት አልቆ የመጸወራት ሲተካ ነው። በዚህን ጊዜ የንጉሣውያን የአመራር የአስተዳደር ሥርዓት የሰማዩን ሕግ የተፈጥሮን መፈራረቅ የወቅትን መቀየር የተከተለ ነው። የደመቀ ቢጫ ወርቅ የሱፍ አበባ የሚመስል ምድር የምትፈካበትን የሚያስታውስ የውብ ተፈጥሮን ሥርዓት የሚዘክር የክረምት ወቅት አልቆ ለመጸወር እንዳስረከበው እንዱ ደግሞ ከመንበረ ማርቆስ ደቡብ ኢትዮጵያ ወደ መንበረ ሉቃስ ምዕራብ ኢትዮጵያ የአስተዳደርና የአመራር ሥርዓት በታላቁ መካን በመስቀለ ክርስቶስ በሰንበተ ሰንበታት በመስከረም አንድ ቀን የርክክብ ሥርዓት ተከናውኗል። በርክክቡ መርሃ ግብርም የደቡብ ኢትዮጵያ ክፍል ተተኪውን የምዕራቡን የአስተዳደር ክፍል መንበረ ሉቃስን መርቆ የመልካም ምኞት ሐሳቡን ገልጾ በአደራ በዝማሬ ሥልጣን ኃላፊነቱን አስረክቧል። በእግዚአብሔር ፈቃድ የተሰየመው የቅዱስ ሉቃስ መንበርም ኃላፊነቱን ሊሰራና ሊያከናውን ያሰበውን በደስታ በሐሴት መቀበሉን አስታውቋል። በምድር ኢትዮጵያ ከዚህ በኋላ አይደለም የሰው ልጅ ቀርቶ ተፈጥሮ በራሱ ወቅቱን ጠብቆ እንደሚቀያየርም የንጉሣውያን መመሪያ ሥርዓት አስምሮበት አስረግጦ ይናገራል። ባለሥልጣን ሆይ መቀየርን ሆነ መረካከብን ከተፈጥሮ ተማር ይላል። የክረምቱ ወቅት ለመጸው እንደሚያስረክብ፣ የሌሊቱ ጊዜም ለብርሃኑ ቦታ እንደሚለቅ፣ ተፈጥሮ የሰጠውን አደራ እንደሚጠብቅ፣ አንተም የሰው ልጅ ሆይ የምታገለግልበትን የተሰጠህን ኃላፊነት አደራህን ጠብቅ ይላል የማኅበሩ ሕግ። ለዓለም ሕዝብ ብስራት መለከት የሚነገርበት የእግዚአብሔር ስሙ የሚመሰገንበት ሕዝበ ክርስቲያኑ በነቂስ የሚያከብረው ታላቂቱ ዕለት የዘላለም ሥርዓት የሆነው በሰባተኛው ወር ማለትም ከመስከረም አንድ እስከ መስከረም ሰባት የሚከበረው ለኢትዮጵያውያን ታላቅ ብስራት የሆነው የመለከት በዓል ነው። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 24 እንደተጻፈው በኢትዮጵያ ትንሣኤ ስሟ በሰማይ አምላክ ትእዛዝ ተቀይሮ አዲስ ዓለም በተባለችው በአዲስ አበባ በመዞር የዝማሬ ምስጋና ከተማው የተጠለቀለቀበት የመለከት በዓል መንፈሳዊ ትዕይንት የርትዕት ተዋህዶ ውበት የታየበት በሰው ልብ ውስጥ የሐሴት ብርሃን የተለኮሰበት ነው። Yeah.
ይህ በእንዲህ እንዳለ በየዓመቱ የሚጾመው ሁሉም ሰው የፈለገውን ጥያቄ ወደ አምላክ የሚያቀርብበት የፈቃድ ጾም ከመስከረም 1 እስከ 3 ሲሆን ይህም በማኅበሩ ተከናውኗል። የቅድስት ሥላሴ በዓልም ተከብሯል። የንጉሥ ሶሎሞንንና የንግሥተ ሳባን ታሪክ የሚዘክር ምስጢር የተገለጸበት እውነቱ ይፋ የሆነበት የአምላክ እናት ቅድስት ድንግል ማርያም የመሰከረችው ነው። ንጉሥ ሰለሞን ወደ ኢትዮጵያ የመጣበትን ንግሥተ ሳባን ሊጠይቅ ገጸ በረከትን ይዞ ሽማምንቶችን አስከትሎ ኢትዮጵያዊቷን ንግሥተ ሳባን ሲጠይቅ ክብሯ እንዲህ ነበር። በቤተ መንግሥቷ ንጉሥ ሰለሞንን በእንግድነት ስትቀበለው ሀገራችን ኢትዮጵያ ከጥንትም እንግዳ ተቀባይነቷን የምትመሰክር ኩሩ ደርባባ የሴት አንበሳ ንግሥተ ሳባ ሀገሯን ስታስጎበኘው ንጉሡን የማረከው የውብ ሀገር መልካም ሕዝብ መፍለቂያ፣ የውብ ተፈጥሮ ምህዳር የቅድስት ሀገር ኢትዮጵያ ምድሯን ዛሬ ላይ ከህንድ ውቅያኖስ እስከ አዜብ ነፋስ ተብሎ የሚጠራውን የጥንት ኢትዮጵያውያንን ግዛትን የምታስተዳድረውን ንግሥተ ሳባን ሲጠይቅ በክብሯ ተማርኮ በጥበቧ ተደንቆ የከበሩ ማዕድናት ዕንቁና ወርቅ ስጦታን ይዞ ንጉሥ ከአገሩ ተነስቶ መጣና እንዲህ አለ። እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። የውብ መልክዓ ምድር የውብ ተፈጥሮ አቀማመጥን አየ፣ ተመለከተ፣ ተደነቀ። የማንነቱን ክብር እንዲህ ሲል ገለጠ። እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። ኩልል ጥልል ብሎ ከሚወርድ ምንጭ ውሃ የተቀዱ የሚመስሉ ዐይነ ግቡ ደርባባ መልከ መልካም የአዳም ዘር መፍለቂያ መብቀያ የሆነችውን ቅድስት ሀገር የምታስተዳድር ንግሥተ ሳባን ለመጠየቅ ንጉሥ ሰሎሞን መጣ እንጂ ንግሥተ ሳባ በፍጹም አልሄደችም። ርቱዓን የተዋህዶ ልጆች የንግሥተ ሳባንና የንጉሥ ሰሎሞንን ታሪክ በዝማሬ በሐሴት የተሸፈነው ይገለጽ ዘንድ እውነታው ይታወቅ ዘንድ ታሪክ ይዘክረው ዘንድ በየቤቱ በመሄድ ንግሥት ሆይ መጥቷል ካገሩ ታላቅ እንግዳ ወልደ ዳዊት ንጉሥ ሰሎሞን ሀበ ኢትዮጵያ በማለት የዝማሬው ስነ ግጥም ታሪክን የሚያትት እውነትን የሚዘክር የኢትዮጵያዊነትን ክብርን የሚናገር የሚያስተምር መንፈሳዊ ታሪካዊ ትውፊቱን ይዘው ደስ ብሎን መጣን፣ ደስ ብሎን አብዬ አሉ ብለን፣ ደስ ብሎን መጣን፣ ደስ ብሎን እመዬ አሉ ብለን እያሉ በየቤቱ የእንኳን አደረሳችሁ በረከትን ዝማሬን ይዘው ሲሄዱ እንዲሁ ደግሞ የተለያየ ገጸ በረከትን ተቀብለዋል። ንጉሥ ሰሎሞን ንግሥተ ሳባን ለመጠየቅ መምጣቱን የሚያሳይ ስዕልም በሕፃናቱ ተስሎ ለማኅበሩ ተበርክቷል። ዛሬም ድረስ በሀገራችን ታሪክና ትውፊት ወንድ ስለ ሴት ክብር ሽማግሌ ይልካል እንጂ ሴት ልጅ ስለ ወንድ ክብር ሽማግሌ አትልክም። የኢትዮጵያዊነት ባህልም ታሪክም ትውፊትም አይደለም። ወንድ የቤት ራስ ነው፣ ሴት ደግሞ የወንድ ዘውድ ነች። ታሪክ ለዘመናት ተገለባብጦ የሰማነው ቢሆንም በዘመነ ሄኖክ በርትዕት ተዋህዶ የተቀበረው ይነሳል። ታሪክ በእውነት ተመርጉዞ ዳግም ያንሰራራል። ዓለም በኢትዮጵያ ክብር ይደነቃል፣ ይንበረከካል። ተፈስሂ ምድረ ኢትዮጵያ ጽጌ ሰናይ አደይ ቅድስት ኢትዮጵያ እልል በይ። ክቡራትና ክቡራን፣ በኢትዮጵያ የገጠሪቷ ክፍል የቡሄ በዓልን አከባበር ትውፊቱን የመጠነ እውነታ የተሰኘ የምስል ቀረጻ ትዕይንት በማኅበሩ አባላት ተዘጋጅቶ
በኢትዮጵያ ትዕይንተ መስኮት መቅረቡን እየገለጽኩ የሳምንቱ ዘገባ ይህን ይመስል ነበር። ያቀረብኩላችሁ አማ ገብረአብ ሳሙኤል ከመድኃኔዓለምና